መንግስት ባልነበረበት ሰዓት ላይ ጠመንጃም አንስቶ መታገል ተገቢ ነው የሚል እምነት ነው የነበረኝ። ብዙ ነገር መከራ ሲደርስብን አስተውብሳለሁ። አንዷለም ለሌት ይጽፋል መጻፍ። እኔ እንደሱ አላት ትግስት የለኝም። ለሌት ይጽፋል። ትላንት ያጨበጨቡ እጆች ናቸው ዛሬ ደግሞ የሚቀጠቅጡት። ብዙ ነገር መከራ ሲደርስብን አስተውብሳለሁ። አንዷለም ለሌት ይጽፋል መጻፍ። እኔ እንደሱ አላት ትግስት የለኝም። ለሌት ይጽፋል። አመሰግናለሁ። እንደምን አመሻችሁ። በጣም አጭር ነው የምናገረው ምክንያቱም ይህን መጽሐፍ በተመለከተ ቀዳሚ ቃል የሚለው መጽሐፉን አንብቤ 3 ገጽ የሚሆን ነገር አስቀምጫለሁ። በዚህ መጽሐፍ ውስጥ እኔን በጣም መጽሐፉን እንዳነብ ያደረገኝ ነገር ብዬ ያስቀመጥኩትን አንድ ነገር ብቻ ነው ማቀርበው። መጽሐፉን በጣም እንዳነብ ያደረገኝ ነገር ከአንዷለም ጋር ማለስማማባቸው ጉዳዮች ናቸው። አንዷለም በአንዷን ጉዳይ ብቻ በተክስ ነው። አንዷለም በምንም አይነት ሁኔታ ሰላማዊ ከሆነ መንገድ ውጪ ትግል ማድረግ አይገባንም የሚል አቋም ይዞ የሚከራከርበትና ጸንቶ የቆመበት መንገድና በሌላ በኩል ደግሞ እኔ የጠላት አይነት የምታገልበትን መንገድ ይወስነዋል። ሰላም የማይገባው ህግ የማይገባው ኃይል ባለበትና ለሰላምና ለህጋዊ የሆነ መንገድ ትግል መንገድ የሚከፍት መንግስት ባልነበረበት ሰዓት ላይ ጠመንጃ አንስቶ መታገል ተገቢ ነው የሚል እምነት ነው የነበረኝ። የሱ ግን ድርቅ ብሎ ያለ ምንም አይነት መንገድ እሱ የሚያወራው ነገር ስለሰላም የሚገባው ባይኖር ስለፍቅር የሚገባው ሰው ባይኖር ብቻዬንም ቢሆን ስለሰላም ስለፍቅር እዘምራለሁ እደንሳለሁ ነው የሚላለው። ይሄ ጽናቱ ይሄ እምነቱ እንዴት በዛ ደረጃ ይዞት ሊቀጥል እንዴት እንደቻለ እየገረመኝ ነው። በመጽሐፉን ማነበውና መጽሐፉን እንዳላቆም ያደረገኝ እንዴት አንድ ሰው በዚህ ነገር ላይ በዚህ ደረጃ ጸንቶ ይቆማል የሚለው ነገር ነው። እና ትልቁ ቁም ነገር ያለው እዛ ላይ በጣም በርካታ ነገሮች ናቸው። በቀዳሚ ቃል አቅርቦ ያለው ሌላ አንድ ነገር መናገር የምፈልገው ነገር አለ። የባህል ግጭት ያለ ይመስለኛል በኔና እዚህ አካባቢ ተጠቅላላ ፕሮግራም የሚያዘጋጁ ሰዎች መካከል ሚዲያ ስላለ መናገር ስላለብኝ ነው። ሪሊ እውነቴ ነው ከልቤ መናገር የምፈልገው የሰዓት አጠቃቀም የሚባል በሰዓት መጀመር በሰዓት መጨረስ የሚባል ነገር ይሄ በጣም ወሳኝ ነገር ነው። ሜቢ ለእናንተ አይሰማችሁ ይሆናል። እኔ በጣም ኦርጋናይዝድ ከሆነ ስርዓት ካለው በሰዓት የሚጀምር በሰዓት የሚጨርስ እያንዳንዱ ሰው በልክ ሰዓት ተሰጥቶት ንግግር ማድረግ ያለበት efficient የሆነ የሰዓት አጠቃቀም ለእድገት በጣም ወሳኝ የሆነ ነገር ነውብዬ ከመምንበት ሶሳይቲ ስለመጣው ይመስለኛል። ሰውነት ይሳቀቃል ንግግር ሲበዛ ሰዓት ሳይከበር ሲቀር። እና ይሄንን ነገር ሌሎችን ፕሮግራም አዘጋጆች ስራዬ ብላችሁ ማረም ብትችሉ እኔ ድንገት ከመስበር ወጥቼ ሊሆን ይችላል ግን ስለሚዘገንነኝ ነው መናገር ስላለብኝ ነው። ይሄንን ድላግንቻለሁ አስቡበት ነው በጣም አስቡበት። እና በአጠቃላይ ይሄን መጽሐፍ አንብቡት። እኔ አንብቤ በከፍተኛ ደረጃ የመሰጠኝ ብዙ አስተማሪ ነገሮች ያሉበት ያንዷለንም ጽናት እንታዩበት ነው። አመሰግናለሁ። ያው ለመድገም እንገደዳለን። አንዲ ነው። በጣም ጥሩ ምሽት እንደነበረ ተስፋ አደርጋለሁ። ሁላችሁም ስለመጣችሁ በጣም በክብር በጣም እናመሰግናለን። ሁላችንም ተነስተን መጽሐፍ ለማስፈረምም አንዱን ያስፈረምን በሰላም ወደ ቤታችሁ ግቡ እንላለን። እግዚአብሔር አክብረልን በጣም እናመሰግናለን። ያው ቅድም በመጽሐፍ ሰላም ተባባሉ ሲባል እኔ ሰላም አላልኳችሁ። እኔ በአንዷለም መጽሐፍ ሳይሆን በራሴ መጽሐፍ ነው ሰላም እንላችሁ። ሰላም ለእናንተ ይሁን።
ይሄን ቀን ሰጥቶን እንደዚህ ቆመን እንድናወራ ያደረገን እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቀጥሎ ደግሞ እንደ ዶክተር ሰላም ግዚያቸውን ህይወታቸውን ሰጥተው ልጃቸው ሲታሰር በልጃቸው መታሰር ባላቸው ሲታሰር በባሎቻቸው ስቃይና መከራ በብቸኝነት ቤተሰብን በማስተዳደር ወንድማቸው ሲታሰር በመጠየቅ በእስር ቤት ተመላልሶ ሳይሰለቹ ደግሞ እንደ ዶክተር ሰላም በጣም ለትዳር ጓደኞቻቸው ጽናት ሆኖ እዚህ እንድንደርስ ከመከራ ወጥተን ወደ ደስታ ቀን እንድንመጣ የረዱኝ እናቶች እህቶች እግዚአብሔር ይስጥልላችኋለሁ። ዶክተር ሰላምንም አመሰግናለሁ። ምክንያቱም ከአንዱ ዓለም ጋር አንድ ላይ ስለነበር ብዙ ጊዜ ምን እዛ እስር ቤት ውስጥ እንደሚደርስ ምን አይነት መከራ አልፎ እንደሚመጡ አይ ስለነበረ አንዳንድ ጊዜ እንደዚህ አይነት ነገሮች ሲመጡ ሰው ሲደሰት የሚናገረው ነገር ያጣል። ዛሬ መጻፈን ይዤ መጣሁት ለዳኞች ለመስጠት አይደለም። ምናልባት አንዱ ዓለም መጻፉ ላይ ሲጽፍ ሌላ ስም ሰጥቶ ነው ስለኔ ትንሽ ጽፏል። እኔ ደግሞ ብዙ ጊዜ እዛ ውስጥ ሲሉኝ የነበረው ኦልባናና መጻፎቹ ነው ሲሉኝ የነበረው ለምን ይሄን መጻፍ እንደወደድኩና ምን ማድረግ እንዳለብኝ ከመጻፉ ውስጥ አንድ የሚገልጽ ነገር ስላለ ነው። ልጆኛ ነው በአንድ ቀን አጋጣሚ አንድ ባዮት ነገር ወደ ፖለቲካ ይገባውት መግባት ወደለለብኝ ስብል ይገባው በተደጋጋሚ እቀይራለሁ ብዬ የገባውት ፖለቲካ እንቀዋማቸው አስተካክላቸው የሚፈልጋቸውን ሰዎች ሳይሆን አብሬ የምታገላቸው ሰዎች እየከበዱኝ ቢያንስ ከ6 ጊዜ በላይ ፖለቲካ ለመተው ወሰንኩ። ወደ ኋላ ሲመለስ ልቤ ግን እግሬ ወደ ኋላ ወደ ፊት ሲሄድ ልቤ ግን ወደዛኛው ወደ ጀመርኩት አላማ ይመልሰኛል። በመጨረሻ አንድ ጓደኛዬን ሳማክር አንተ ኮዝም ብለ ክርስቲያን ብትሆን ክርስትናን ጴንጤ ብትሆን ይሄን ፖለቲካ አትተዋለህ አለኝ። ስለዚህ ጴንጤ ለመተው ፖለቲካ ለመተው ቤተክርስቲያን ሲሄድ ከመጽሐፍ ቅዱስ ጋር ተገናኘው። ከመጽሐፍ ቅዱስ ጋር ሲገናኝ መጀመሪያ ራሴን ያሳወቀኝ ሰው መሆንን፣ ሁለተኛ የምታገላቸው አብራቸው የምታገላቸው ሰዎች ሰው መሆናቸውን አሳየኝ። ስለዚህ ከዛለት ጀምሮ ከምታገላቸው ሰዎች ምንም መልካም ነገር ስለማልጠብቅ መልካም ሲያደርጉ ይደንቀኛል፣ ክፉ ነገር ሲያደርጉብኝ ግን ምንም አይሰማኝም። አብሬ የምታገላቸው ሰዎች ግን እኔ ሲበድላቸው ካልተሰማኝ በስተቀር እነሱ ሲያጠፉ አይሰማኝም። ምክንያቱም እነሱ የራሳቸውን ስራ ይሰራሉ። ስለዚህ መጽሐፍ ቅዱስን ወዳለሁ። ይሄንም ወደውን መጽሐፍ ምናልባት አንዱ ዓለም በትክክል መግለጽ ከቻለ እንጂ እኔ መግለጽ አልችልም። እስር ቤት ከማረሚያ ቤት ዳያ ሲልቅ ለኛ በተለይ በዛች ትንሹ ቤት ውስጥ ለነበርን ሰዎች ቀለብ የሆነን ይሄ መጽሐፍ ነው። ብዙ ነገር መከራ ሲደርስብን አስተውብሳለሁ። አንዱ ዓለም ለሊት ይጽፋል መጽሐፍ። እኔ እንደሱ አረ ትግስት የለኝም። ለሊት ይጽፋል። እነሱ ጧት መጥተው ይስዳሉ። ስጽፍ ያደረውን እነሱ ጧት መጥተው ይስዳሉ። የዛን አይደለም ለሊት ሲጽፍ አድሮ እሱ እንደዚህ ይዞ የተኛውን የተበደበ ሰው መጥቶ እዛ ምችለውን ያረግጦ የደረሱ ሰዎች ካዳኑት በኋላ ወረቀቱንም ይዞ ከሄዱ በኋላ መጻፋችን ወሰድና ተጽናናን። አንዱ ዓለም መጻፉን ከጨረስን በኋላ ወደ መጻፉ ቀጠለ። ሳስበው ይሄ መጻፍ እዛ ከኛ ጋር ብዙ ስራ ሰርቷል። ግን አሁን ይሄንን ላብራራላችሁ አይደለም። ወንድሜን አንዱ ዓለምን አላመሰገንኩም። እዚህ ስለጋበዘኝም አላመሰገንኩም። አሁን ስለሰራልንም አላመሰገንኩም። ምናልባት ሲኦል ካለ በምድር ላይ የመጨረሻው ሲኦል እስር ቤት ነው። እኛ ደግሞ የነበርንበት ምናልባት አንዱ ዓለም አስተዋል አራት ሞት ያለበት ሰው ነው አብረን የምንታሰረው።
አራት ኖት ካለበት ሰው ጋር በተለያየ ምክንያት እስር ቤት ውስጥ ጥፋት ካጠፉ በኋላ ተጨማሪ ከሌሎች እስረኞች ተለይተው ከተፈረደባቸው ሰዎች ጋር ነው ስንታሰር የነበረው ያን ሁሉ መከራ አንዷለም ችሎ እዚህ ደርሷል ይሄን ያነሳውበት ምክንያት ስላለኝ ነው ዝምብዬ የኢትዮጵያን ፖለቲካ በፖለቲከኝነት ለመቀቀል ከወሰንኩ በኋላ በተደጋጋሚ ሳስበው የከበደኝ አንድ ነገር አለ ኢትዮጵያኖች መከራን ይችላሉ ዱር ለገደል ዞሮ ተዋግተው አንድ አይደለም ሽፍታ ተብሎ ሲመጣፈው ተዋግቶ ወደ ቤተ መንግስት መጥቷል እስረኛው ከእስር ቤት ወጥቶ ወደ ቤተ መንግስት መጥቷል ስደተኛው ከስደት ተመልሶ ወደ ቤተ መንግስት መጥቷል ድንበር እንዲጠብቅ የተቀጠረው ወታደር እድሎኖት ቤተ መንግስት ገብቷል በክብር ከቤተ መንግስት የወጣ ኢትዮጵያው ይመረግን የለም ምንድነው ችግራችን ብዬ በተደጋጋሚ አስብ ነበር ምናልባት አንዱ ዓለምን የማመሰግነው መከራውን ችሎ ስለወጣ እዚህ ስለደረሰ አይደለም አጋጣሚ ድል አግኝቶት ከዚህ የበለጠ ጭብጨባ መውቆት ወደ ከፍታ ሲወርድ ሲወጣ እንደሌሎቹ ተከስክሶ ካልወደቀ በሰላም በቦታው በከፍታው ላይ ከቆየ ያን ያመሰግነዋለሁ ያን ብቻ አይደለም ምናልባት ብዙ ትላልቅ ሰዎች እዚህ ያላችሁ ጥያቄን እናንተም እንድትቀበሉልኝ የምፈልገው ከዚህ መጽሐፍ ቅዱስ ውስጥ አንድ ታሪክ አለ እኔ ከኢትዮጵያ ፖለቲካ ጋር የተመሳሰለብኝ ምንድነው የሆነው በድሮ ዘመን በእስራኤል ሀገር በአንድ ከተማ የሚኖሩ የእስራኤል ህዝቦች ነበሩ ከተማቸው እጅ መልካም ከተማ ነው ሁሉ ነገር የተመቸላቸው ነው ግን ሴቶቻቸው ከተማው የሚጠጡትን ውሃ ሴቶቻቸውን ያጨናግፍባቸዋል በከተማይቱ ልጅ አይወለድም ሁሉ ነገር አለው ልጅ አይወለድም ስለዚህ አንድ ቀን ትክክለኛ ነብይ ጋር ሄዱና ምንድነው ከተማችን በጣም መልካም ናት አሉ ሁለተኛ መጽሐፍ መሳፍንት ውስጥ ቁጥር 2 ምዕራፍ 2 ቁጥር 19 ጀምሮ ያለው ነው እና ሰውየው ኤልሳ ነብይ ኤልሳ ተመለከታቸውና አንድ ማሰሮ አምጡ ጨው ጨምሩበታልና የመንጩን የችግሩ ምንጭ ሆነው ውሃ ላይ ሄዶ ጨመረ ከዛ ጊዜ ጀምሮ ውሃው ተፈወሰ ኢትዮጵያን የጋራ መሪ የሚያሳጣት በሽታ ምንጩ የት ይሁን የሚል ሁሉ ጊዜ ጥያቄ ይመጣብኛል አሁን እየመጣብኛለሁ ምናልባት መሪዎቻችን ወደ ስልጣን ሲወጡ እኛ የምናጨበጭበው ጭብጨባ ይሁን እንዴ መሪዎቻችንን ከቦታው ላይ የምጥልብን እያልኩ አስባለሁ ለዚህ ነው አንዱ ዓለምን አሁን አላመሰግነውም ትጋቱን አሁን አልናገርም እየሄደበት ያለው የወደ ላይ ጉዞ የወርታችሁን ጨርሶ መጥቷል እንግዲህ ተመልሶ ካልሄደ በስተቀር የወደታችሁን ጨርሶ መጥቷል ወደ ላይ የጀመረውን ጉዞ ከጨረሰ በኋላ ነው ብዬ የማመሰግነው ምናልባት አንዱ ዓለምም የዚህን በሽታ ምንጭ ፈልጎ እንዲያገኝበት እሱ የራሱን መጽሐፍ እንዳበረከተ እኔ ደግሞ የእስር ቤት ቀለባችንን ወደፊትም በሱ ህይወቱን የሚመራበትን መጽሐፌን እጋብዘዋለሁ እና ይሄን በተደጋጋሚ አስብና መጨረሻ ላይ እምለው ነገር ይጠፋኛል ግን ዛሬ አንድ ነገር ልበላችሁ እስቲ ይሄን ያህል ሰው ዛሬ ለአንዱ ዓለም መታችሁ አጨብጭባችኋል አይደለ እስቲ ለራሳችን ቃል እንግባ አንድ ነገር እናርገው ዛሬ ለአንዱ ዓለም ያጨበጨብንበትን እጅ ነገ አንዱ ዓለም
የተሻለ ነገር ከመጣ የሚከብድ ነገር ከመጣ ሸክሙን እንድናገዝበት እንጠቀም ምክንያቱም ሸክሙን እንድናገዝበት እንጠቀም ምክንያቱም ትላንት ያጨበጨቡ እጆች ናቸው ዛሬ ደግሞ የሚቀጠቅጡት ስለዚህ አንደኛው ወረደ እሱን ያወረደው ያው በተመሳሳይ ይወርዳል ኢትዮጵያ እስከዛሬ ድረስ የጋራ መሪ ሳይኖራን ወይንም ደግሞ በክብር ጊዜውን ጨርሶ የተቀመጠ እኔ አንዳንድ ጊዜ ይናፍቀኛል ሽማግሌ የሌለበት ሀገር ሽበት ያለው ሰው የሌለበት ሀገር የቀድሞ መሪ የሌለበት ሀገር ምንም ከባዶነት አልፈም እስቲ ከዛሬ ጀምረን ለአንዱ ያጨበጨብንበትን እጅ ለማገዝ ካልሆነ በስተቀር ወይንም ደግሞ እሱ የተሳሳተውን ለማስተካከል ካልሆነ በስተቀር ያጨበጨብንበትን ሰው ለመጣል አንጠቀም የሚለውን ለራሳችን ቃል እንግባ ሌሎችም ይሄን እንዲያርጉ አጨበጨብንለት ሲያበላሽ በዛው እጃችን ማስተካከል እንችላለን